ሰላም ጤና ይስጥልኝ ከሄሎ ወርልድ ፕሮግራምንግ በአማርኛ የዩቲዩብ ቻናል አሁንም ኃይሌ ገብርኤል ነኝ። ያው ባለፈው ካቆምንበት ጀምረን ዛሬ የተለያዩ ነገሮችን ለማየት እንሞክራለን ማለት ነው። ባለፈው ያየናቸው ነገሮች መለስ ብለን ስንቃኛቸው እነዚህ HTML ወይንም የዌብ ዴቨሎፕመንት ኮድ ስኬሌተን ወይንም ዋና ታጎችን አይተናል ማለት ነው። እነዚህም HTML ታግ በጣም ማንዳቶሪ ነው። HTML ታግ እዚህ ጋር የምታዩት HTML ታግ ነው። ይሄ በጣም ወሳኝ ነው ምክንያቱም ይሄ ከሌለ HTML ኮድ መሆኑን ፕሮግራማችን ዲቴክት አያደርግም ማለት ነው። ወይንም ብራውዘራችን ሊያቀልን አይችልም ማለት ነው። ዛሬ የተለያዩ ስታይል ሺቶችን ለመጠቀም እንሞክራለን ማለት ነው። ምክንያቱም ዌብሳይት የሚያስብለው ዋነኛው መስፈርቱ ስታይል ሺት ነው። ስታይል ሺት ማለት ካስኬዲንግ ወይም CSS እንላለን። ስታይል ሺት ካስኬዲንግ ስታይል ሺት እንለዋለን። ካስኬዲንግ ስታይል ሺት ኤቭሪቲንግ ዌብሳይት ላይ የምናያቸው ከለሮች፣ የዌብሳይት አቀማመጦች፣ ባክግራውንድ ኢሜጆች፣ ከለሮች፣ ፓራግራፍ ጽሁፎች፣ የጽሁፍ አንደርላይን ሊሆን ይችላል፣ ቦልድ ሊሆን ይችላል፣ ኢታሊክ ሊሆን ይችላል። እነዚህ ጽሁፎች ላይ የሚሰሩ ነገሮችን ጽሁፎችን ሳይዛቸውን ተለቅ ማድረግ አነስ ማድረግ እንዴት እንደሚቻል እናሳያለን ማለት ነው ዛሬ። በመጀመሪያ የፎንት ሳይዝ የሚባለውን እናያለን ማለት ነው ዛሬ። ፎንት ሳይዙን እናያለን። ፎንት ሳይዙን ታግ አለ ለፎንት ሳይዝ ላይክ እንደዚህ ወርዱን እናስገባለን መሃል ላይ እና ወርዱን ስናስገባ ታጉ መሃል ላይ ነው የምናስገባው። h1 ብንለው h1 እስከ h6 ነው ያለው። በነገራችን ላይ h6 ነው ያለው። h1 እስከ h6 ነው ያለው። h1 ብለን እዚህ ጋር h1 መጨረሻ ላይ ሄሎ ወርልድ የሚለውን ብቻ ለማተለቅ ብንፈልግ h1 ውስጥ እናስገባለን ማለት ነው። h1 ውስጥ እናስገባለን። h1 እንደገና ደግሞ h1 ኤቭሪ ታይም የምንከፍታቸው ነገሮችን መዝጋት ስላለብን h1 ታጉን እንዘጋለን ማለት ነው። ታግ ውስጥ ያለው ሄሎ ወርልድ የሚለው ከበፊቱ በጣም መተለቅ አለበት ማለት ነው። መተለቅ አለበት። ለማንኛውም መጀመሪያ ሪፍሬሽ ካደረግኩ በኋላ የመጀመሪያው እንክፈትና ባለፈው ሄሎ ወርልድ ቱቶሪያልስ በሚለው ውስጥ ነው ሴቭ ያደረግነው ኢንዴክስ ብለን። ኢንዴክስ የሚለውን በብራውዘር ስንከፍት የሚመጣውን መጀመሪያ እኔና ከዛ በኋላ ልዩነቱን ደግሞ ሞር እናያለን ማለት ነው። ይሄ ምንድነው? አይ ቲንክ በh1 የተሰራ ነው እናያለን። እስቲ ሴቭ አድርገን ሪፍሬሽ እናደርገው። ሴቭ አድርገን እንደገና ሪፍሬሽ እናደርጋለን። እዚህ ጋር መተን h1 ሲሆን ይተልቃል ከመጀመሪያው ማለት ነው። አሁን ጽሁፉ እንደምታዩት ትልቅ ሆነ ማለት ነው። h1 በጣም ትልቁ ነው ማለት ነው። ሄድን ወይንም ጽሁፍ በh ታግ ስንጽፍ ማለት ነው። ሌላው ምንድነው? h2 የሚለው ነው። ይሄንን ድጋሜ ከምንጽፍ ኮፒ አድርገን ወደ h2 እንቀይር። ወደ ታች ወርደን ፔስት እንላለን። ኮፒ አድርገን ፔስት እቺን ብቻ h2 እናደርጋለን። እቺንና የመጀመሪያውን እቺኛውን h2 እንላለን ማለት ነው። h2 ስንል ደግሞ ሞር እያነሰ ይሄዳል። እስከ 6 ነው ያለው ብለናል። እስከ 6 ስናስቀምጥ እያነሰ በሳይዝ ይሄዳል ማለት ነው። በሳይዝ እያነሰ ይሄዳል ማለት ነው። ይሄ h2 ነው ማለት ነው። ይሄ በh2 የተሰራ ነው። ይሄ በh1 የተሰራ ነው። 3 ስንል እንደውም ሞር እያነሰ ይሄዳል። ኮፒ አድርገን እንደገና ወረድ ብለን ፔስት ስናደርግ h3 እንበልና h3 እንበልና ልዩነቱን ሴቭ አድርገን እንደገና እዛ ሄደን
ሪፍሬሽ እናድርግ ብራውዘር ላይ ኦፔራ ነው የምጠቀመው ሪፍሬሽ እናድርግ እያነሰ ነው የሚሄደው ማለት ነው እያነሰ ነው የሚሄደው በነገራችን ላይ እስከ h6 ይሄዳል ከh1 እስከ h6 እና ከh1 ወይንም ከዚህ በጣም ትልቅ የሆነ ሳይዝ ከፈለግን ደግሞ ሌላ ስታይል እንጠቀማለን ማለት ነው ከዚህም ተለቅ ያለ ወርድ ብንፈልግ ከh1 ተለቅ ያለ ብንፈልግ ሌላ ስታይል እንጠቀማለን ማለት ነው ስታይል እንጠቀማለን እና እንዲሁም ደግሞ ከh6 አነስ ያለ ጽሁፍ ስንፈልግ የምንፈልገውን ቁጥር ሰጥተን የምንጠቀምበት inline style sheet የሚባለው ነገር አለ ማለት ነው ለምሳሌ ይሄንን ላይክ ወደ ታች ወርድ ብለን ከh1 ተለቅ ያለ ነገር እንስራ እስቲ መጀመሪያ ፎንት የሚለውን ፎንት የሚለውን ታግ እንጠቀማለን ማለት ነው ሁልጊዜ ታግን መዝጋታችን ግዴታችን ነው እንግዲህ ታግ መዝጋት ግዴታ ነው ፎንት የሚለውን ታግ እንደገና መልሰን እንዘጋለን እዚሁ ፎንት ውስጥ እዚች ጋር መሃል ላይ ከሁለቱ ታጎች መሃል ላይ ማለት ነው መሃል ላይ የምንፈልገውን ጽሁፍ እንጽፋለን ማለት ነው ሄሎ ወርልድ የሚለውን ራሱን እንጽፋለን እስቲ በነገራችን ላይ እዚህ ላይ የሚጻፉ ጽሁፎች ማንኛውም እነዚህ በጥቁር የምታዩአቸው ጽሁፎች የፈለጋችሁትን መርጣችሁ መጻፍ ትችላላችሁ ማለት ነው ምክንያቱም ምንም አይነት ለራሳችሁ ትርጉም የምሰጣችሁን ብቻ መርጣችሁ መጻፍ ትችላላችሁ ማለት ነው ሄሎ ወርልድ የሚለውን እኔ መረጥኩት ማለት ነው ፎንት ውስጥ እዚህ ጋር ፎንት እዛው ታግ ውስጥ ሆኖ ፎንት ከምለው እዚህ ጋር ትንሽ ስፔስ ሰጥተን ሳይዝ የሚል ፊቸር እንጠቀማለን ማለት ነው ሳይዝ የሚለው ማለት ነው ሳይዝ ብለን እዚህ ኳስቱን እንላለን እንደገና ደብል ኮት ማድረግ ትችላላችሁ እንደገና ደግሞ ሲንግል ኮት ማድረግ ትችላላችሁ እዚህ ጋር ሳይዝ ስንሰጥ እነዚህ ማንኛውም አይነት ፊቸር ስንጽፍ ከለር ሊሆን ይችላል ሳይዝ ሊሆን ይችላል ስንቀያየር ምንድነው ደብል እና ሲንግል ኮት እዚህ ኳስቱ ብለን ሲንግል ወይም ደብል ኮት እንዳገባው የሚገባበት ሁኔታ አለ ማለት ነው እዚህ ጋር ራሱ በመሃል ሌላ ፊቸር የሚገባ ከሆነ እንደገና ደግሞ ደብል ኮት እናስገባለን ሲንግል ኮት ውስጥ ደብል ኮት ነው የምናስገባው እንደገና ደግሞ ደብል ኮት ውስጥ እንደገና ሌላ ኮት የምናስገባ ከሆነ ሲንግል ኮት ነው ኮድ እናስገባው ማለት ነው ሶ አሁን ሲንግል ኮት ተጠቅሜ ልስራ ማለት ነው ሲንግል ኮት ነው ታዩት ደብል ኮት ማለት ይሄ ነው እንግዲህ ደብል ኮት ይሄ ነው ሲንግል ኮት ነበረኛው ማለት ነው ሶ ሁለቱም ዲፈረንስ ስላለው በደብል ኮት ልቀጥል ማለት ነው ሶ ደብል ኮት ላይ ሳይዝ ለምሳሌ 20 ባድርገው 20 ፒክስል px እንላለን ብዙ ጊዜ ማለት ነው px እንላለን ካፒታል px ካፒታልም ስሞልም ሊሆን ይችላል ያው html ላይ ብዙም እንትና ያመጣም ይሄ ካፒታል እና ስሞል ሌተር ብዙም ለውጥ ያመጣም ማለት ነው ሶ ሳይዝ 20 ፒክስል ብለናል ማለት ነው ሶ ሄሎ ወርልድ የሚለው ስቲኒዮ መጀመሪያ 20 ፒክስል ከh1 ይበልጣል የሚለውን ነገር እኔና ከዛ ካነሰ መጨመር እንችላለን ማለት ሶ ሴቭ አድርገናል ሴቭ አድርጋለሁ እንደገና እዚህ ጋር ብራውዘር ላይ መጥቼ ምን ማድረግ አለብኝ ሪፍሬሽ አድርጋለሁ ሪፍሬሽ ሳደርግ ሄሎ ወርልድ የሚለው በ20 ፒክስል ከh1 ይሄ በh1 የተሰራ ነው ቀደም ይሄ በ20 ፒክስል የተጻፈ ስለሆነ 20 ፒክስሉ በጣም ተለቅ ይላል ማለት ነው ሶ ከh1 ደግሞ ያነሰ ነገር ስንፈልግ ለምሳሌ ከh1 ያነሰ ስንፈልግ እዚህ ጋር ቁጥሮችን መቀየር ነው በነገራችን ቁጥሮችን 0.1 ፒክስል ብንል
በጣም ቀጫጫ እንደሚሆን ተስፋ አደርጋለሁ። እስቲ ሴቭ አድርጌ ሪፍሬሽ ላድርግና ልሞክር። ሪፍሬሽ ላድርግ። በጣም ቀጫጫ ነው እንደምታዩት፣ ቀጫጫ ነው። 0.2 ነው። 0.2 ሳደርገው በጣም ቀጫጫ የሆነ ጽሁፍ ነው የሚያወጣው ማለት ነው። እስቲ አሁን በ20 ልቀጥል። በ20 ፒክስል መስራቱን ቀጥል እና እንግዲህ ሳይዞችን ተለቅና አነስ ማድረግ የምንችለው በዚህ ወይ ነው። ያን ጽሁፉን ማለት ነው በዚህ ወይ ተለቅና አነስ ማድረግ እንችላለን ማለት። ሌላው ምንድነው ከለር፣ ሌላው ኢንላይን ስታይል ይባላል። ኢንላይን ስታይል ሺት ይባላል። ሌላው ምንድነው ከለር የሚለው ፊቸር ነው። ከለር ብለን ከለር መቀየር ብንፈልግ ወደ ሬድ መቀየር እንችላለን ነው። ለምሳሌ ወደ ሬድ ለመቀየር ብንፈልግ ከለር ብለን አሁንም እዚህ ኳስቱ ብለን ደብል ኮት ወይንም ሲንግል ኮት ማድረግ ከዛ ሬድ ማለት እንችላለን ማለት ነው። ሬድ ማለት እንችላለን። ሬድ ስንል እንግዲህ ምንድነው ይሄን ያው ሄሎ ወርልድ የሚለውን እቺ አሁን በትንሽ ያለች ተለቅ ብላ 20 ፒክስል አድርገናል መልሰን ተለቅ ብላ እንደገና በቀይ መጻፍ አለበት ማለት ነው። እኔ እንደምታዩት በቀይ ተለቅ ብሎ በ20 ፒክስል ወጣ ማለት ነው። እንደዚህ እያደረግን ከለሮችን መቀየር እንችላለን። በነገራችን ላይ ከለሮች ከለር ኮዶች አሉ። እነዛን ጭምር በማስገባት ከለር ኮድ ማድረግ እንችላለን ማለት ነው። ማድረግ እንችላለን። ሌላው ምንድነው ፎንት ላይ ፎንት አይተናል። ፎንት ሳይዝ እና ፎንት ከለር ሁለቱም አይተናል ለይተን እንግዲህ ሌላው ምንድነው የተለያዩ ነገሮች ነው። ለምሳሌ ያህል ፓራግራፍ ላይ ኢታሊክ ማድረግ ይቻላል። እንደገና ደግሞ አንደርላይን ማድረግ ይቻላል። ቦልድ ማድረግ ይቻላል። እነዚህ ነገሮችን እንግዲህ እየጨመረን እናደርጋለን። ሄሎ ወርልድ የሚለውን አንደርላይን ለማድረግ እንደገና ዩ ታግ እንጠቀማለን ማለት ነው። ኦፕን ዘ ታግ ዘን ዊ ክሎዝ ዘ ታግ ውስጥ ስንጽፍ አንደርላይን ይሆናል ማለት ነው። ያ የተጻፈ ነገር ማለት ነው። ሄሎ ወርልድ አንደርላይን ያደርጋል ማለት ነው። ይሄ አክቹአሊ ከዚህ ስለወጣ ጽሁፉ አነስ ያለ ነው። አንደርላይን ሆኖ አነስ ያለ ነው የሚሆነው እና እስቲ ሪፍሬሽ አድርገን እኔ ሄሎ ወርልድ አነስ ያለ ሆኖ አንደርላይን እንደምታዩት አንደርላይን ማለት ነው። አንደርላይን እንደዚህ ሊወጣ ይችላል። በነገራችን ላይ ወደ ታች ለምንድን ነው ያልወረደው? አንደርላይን ሆኖ ወደ ታች ያልወረደበት ምክንያት ወደ ታች ለማውረድ የምንጠቀማቸው ነገሮች አሉ። አንድን ጽሁፍ ወይንም አንድን ታግ ወደ ታች ለማውረድ የምንጠቀማቸው ነገሮች አሉ። ለምሳሌ ያህል ብሬክ በነገራችን ላይ እንደ ሌሎች ታጎች አይደለም። ብሬክ ምንድነው ያለው? የራሱ ክሎዝ ታግ ብቻ አለው። ክሎዝ ታጉ መጨረሻ ላይ ነው የሚቀመጠው። ክሎዝ ታጉ እንደዚህ ጋር ፎንት ላይ ፎርዋርድ ስላሽ ከፊት ነው ጨምሮ እዚህ ጋር ፎርዋርድ ስላሽ አፍተር ብሬክ ወይንም አፍተር ታግ ነው የተቀመጠው ማለት ነው። ስለዚህ ብሬክ ትንሽ ላይ ያለች ነገሮች ሌሎችም ነገሮች አሉ እናያለን። እነዚህ አይነት ነገሮች ወደ ታች ለማውረድ የምንጠቀማቸው ናቸው ማለት ነው። አሁን ሪፍሬሽ ሳደርግ ሴቭ አድርጌያለሁ። ሪፍሬሽ ሳደርግ ወደ ታች መውረድ አለባት እቺኛዋ ማለት ነው። ወደ ታች መውረድ አለባት። እንዳያችሁት ወደ ታች ወረደች ማለት ነው። ሌላው ምንድነው ስፔስ ለመስጠት ስንፈልግ ደግሞ
non blocking space nb sp አይነት የሚባል ነገር አለ ampersand symbol አለ ampersand symbol shift ተጭነን I think ሰባት መንካት ነው ከዛ እሷን ከጻፍን በኋላ nb non blocking space scp አድርገን እንደገና በሴሚኮሎን እንዘጋለን ማለት ነው ሶ ይሄ ምን ይሰጣል የሆነ ስፔስ እንድኖር ያደርጋል ማለት ነው ይሄ ለምሳሌ ብሬክ ባይኖር ብሬክን አጥፍተን እንሞክር ብሬክ ባይኖር የተገጣጠመ ነገር ነበረ እዚህ ጋር ሶ እንደገና ስፔስ ስላለው እዚህ ጋር ሳም ስፔስ መሃል ላይ ጨምሯል ማለት ነው ቀጥሎ እንትን ግን እነዚህ non blocking space የሚባሉትን ራሳችሁ እስከፈለጋችሁት ድረስ መጨመር እንችላለን ማለት ነው ስለዚህ ኮፒ አድርጌ ሌላ ልጨምር ሌላቱን ሌላ እንደገና 3 ላድርገው ፔስት ሁለት ጊዜ ነው ፔስት ያደረኩት 3 ሳደርገው ሪፍሬሽ ሳደርገው በጣም ሰፊ የሆነ ስፔስ በመሃላቸው ይሰጣል ማለት ነው እንዳያችሁት ሞር ስፔስ ይኖራል ማለት ነው ሞር ስፔስ ይኖራል ሶ እንደዚህ አይነት ነገሮችን ዛሬ ካየን ለዛሬ እንግዲህ በቂ ነው ማለት ነው ሶ አሁን እንግዲህ በየሳምንት ወይንም በሳምንት ሁለት ያልኩትን አሻሽዬ ሞር በየሁለት ቀን የምታገኙበትን ወይንም በሳምንት 3 4 የምታገኙበትን ወይ ካምባላ ይኖራል ማለት ነው ስለዚህ አብሮነታችሁ ያው እንግዲህ ከኔ ጋር ይሁን ያው ቻናሌን እየተቀላቀላችሁ እንደሆነ ብዙዎቻችሁ አሳይታችሁኛል እንግዲህ ቴሌግራም ቻናል ላይ ብዙ ሶፍትዌሮችን እዛ አስቀምጣለሁ እነዛን ዳውንሎድ በማድረግ ለሶፍትዌር ዴቨሎፕመንት የሚጠቅሙ ነገሮችን ሪሶርሶችን እዛ አስቀምጣለሁ እነዛን ዳውንሎድ በማድረግ ለራሳችሁ መጠቀም ትችላላችሁ እንደገና ደግሞ በዩቲዩብ ቻናል ይሄ ሁሉ ፕሮግራም ተላልፈውና ዩቲዩብ ቻናልን ሰብስክራይብ በማድረግ በየጊዜው የሚወጡ ኤፒሶዶችን በቶሎ ወይንም በቀላሉ በኖቲፊኬሽን መልክ እንድደርሳችሁ በስልካችሁ ሰብስክራይብ አድርጉኝ እንግዲህ አብሮነታችሁ ከኔ ጋር ይሁን መልካም ጊዜ ይሁንላችሁ ባይ